የአንተ ወይም ያንቺ መፈጠር ለምክንያት ነው፣ በዚህ ጊዜና ዘመን መኖራችሁ ራሱ ድንቅ የተፈጥሮ ታምር ነው ምናምን ብለው የሚሰብኩ ሰዎች አጋጥሟቸው ያውቁ? ከአባባሉ ጀርባ ያለውን ቅንነት አከብራለሁ፣ ግን ደግሞ ህይወት ፈተናዋንና ሸክሟን አክብዳብን ትግል ላይ ብንሆንስ? አንዳንድ ሰዎች ደግሞ አሉ፣ ይህ ሁሉ ድካም፣ ይህ ሁሉ ልፋት አንድ ቀን ለመሞት ነው ብለው የሚያስቡ ብዙ ሰዎች ጨለምተኛ አድርገው የሚያስቧቸው። ስለ ሞት ማሰብ፣ ሰርክ ስለ ሞት ማሰላሰል ግን ጨለምተኝነት ነው ወይስ? ስለ ሞት ማሰብ ሀሳቡ በራሱ በፍርሃት ይሞላናል ወይስ ስለ ህይወት የተሻለ ትርጉም ፍለጋ እንድንዳክል ይረዳናል? እሴቶቻቸውም በሃይማኖትና በሌሎችም አይነት የፍልስፍና መንገዶች ላይ የመሰረቱ ብዙ የማህበረሰብ ክፍሎች ከሞት ለማምለጥ መሞከር ወይ ደግሞ ስለ ሞት ማሰብ ማሰላሰልን እንደ ከንቱነት ይቆጥሩታል። እንደ ሞት ግን በጣም ለህይወት ጥሩና ደጋፊ የሆነ ነገር አለ ብዬ አላስብም። ስለ ሞት ባሰብን ቁጥር ስለ ህይወታችን የበለጠ እያሰላሰል እንድንሄድ የሚጋብዝ ይመስለኛል። ብዙ ሰዎች አሉ፣ ሞትን ሳናስብ ስለ ህይወት ማሰብ አንችልም፣ ህይወትን ስናስብ ሞትን አብረን ደግሞ ማሰብ ይኖርብናል ብለው የሚሆኑ። ብዙዎቻችን በየቀኑ ጠዋት ከእንቅልፋችን እንነሳለን፣ ከዛ በኋላ ቡናችንን አፍልተን እንጠጣለን፣ ቁርሳችንን እንበላለን፣ ወደ ስራ እንሄዳለን። ቀኑን ሙሉ ከአሰሪና ከአለቆቻችን ጋር ስንጨቃጨቅ ስንዳረቅ ውለን ተመልሰን ወደ ቤታችን እንመለሳለን። ማታ ቤት እንገባለን፣ እራት እንበላለን፣ ስልካችን ላይ ተጥደን አምሽተን ወይ ፊልም እያየን ወይ ሌሎች ነገሮች እየከወንን ወደ እንቅልፋችን እንሄዳለን። ጠዋት ይነጋል፣ ተመሳሳይ ድርጊት፣ ይመሻል፣ ይነጋል፣ ይመሻል። ለምን እነዚህን ነገሮች ደግመን ደጋግመን እንደምናደርግ እንኳን የማሰቢያ ጊዜ ያለን አይመስልም። እነዚህን ነገሮች ደግመን ደጋግመን እንድናደርጋቸው የተፈረደብን ይመስላል፣ ምክንያቱን አንጠይቅ። አብዛኞቻችን ይህንን የምናደርገው ለምን እንደሆነ ለመጠየቅ ጊዜ እንኳን የለንም። የኑሮ ውጣ ውረድ፣ ሞት የሚባል ህይወት የሚባል ጠቃሚ ትርጉም ያላቸው በህይወታችን በጣም አስፈላጊ የሆኑ ነገሮችን እንድንጠይቅ የኑሮ ውጣ ውረድ ጊዜ አይሰጠንም። ፋታ ያሳጠናል፣ እንዳናስብ እንዳናሰላስል ያደርገናል። ነገር ግን ስለ ሞት ማሰብ፣ ስለ ህይወት ማሰላሰል ደግሞ በጣም አስፈላጊ የሚሆንባቸው ጊዜዎች አሉ ብዬ አስባለሁ። የህይወትን ትርጉም ለመረዳት አንዳንዴ የሆነ ቀን ድንገት እንቅልፋችን ስንነቃ ወይ የሆነ ቦታ ላይ ቆመን በሀሳባችን ብልጭ ብሎ የሚመጣብን ነገር ይኖራል። ድንገት ከየት እንደመጣ ሳናስበው የህይወት ትርጉሙ ምንድን ነው? ለምንድን ነው ይህ ሁሉ ድካም፣ ይህ ሁሉ ግርግር፣ ይህ ሁሉ ሩጫ የት ለመድረስ ነው ብለን የምንጠይቅበት ጊዜ ይመጣል ብዬ አስባለሁ። ፍጥረታችን እንደዚህ ነው። የሰው ልጅ ትርጉም ይፈልጋል። ስለ ህይወት ትርጉም ስንመረምር ደግሞ ሁላችንም ወደ ራሳችን የምንመጣበት የራሳችን የሆነ ዝማሜ ያለን ብዬ አስባለሁ። አንዳንዶች ወደ ሃይማኖት ይሄዳሉ፣ አንዳንዶች ወደ ፍልስፍና ይሄዳሉ፣ አንዳንዶች ደግሞ ከሰዎች ጋር በመወያየት ማህበረሰብ በመመልከት ለህይወት ትርጉም ለማበጀት ሲዳክሩ ይስተዋላሉ። ከእነዚህ ውስጥ ለእኔ ቀረብ የሚለውና ለሀሳቤ ማስረጃነት ይመቸኛል ብዬ የማስበው አልበርት ካሙ ነው። አልጄሪያዊው ፈላስፋ አልበርት ካሙ ስለ ህይወት ትርጉም ሲያነሳ ህይወት ከንቱ ናት፣ ህይወት ትርጉም አልባ ናት። ይህንን ሲል ደግሞ የጥንታዊ ግሪክን አፈታሪክ አንስቶ ለማስረጃነት ያቀርባል። በጥንታዊት ግሪክ አፈ ታሪክ የግሪክ ንጉስ የነበረው ንጉስ ሲፈሲስ አማልክቶችን በመገዳደር እና አማልክቶችን በማስከፋቱ ትልቅ ቋጥኝ ወደ ተራራ አናት እየገፋ እንዲያወጣ ይፈረድበታል። ተራራውን ይገፋል፣ ቋጥኙን ለማውጣት ወደ ላይ ይሞክራል፣ አይሆንለትም፣ ተንከባሎ ይመለሳል፣ አሁንም ይገፋል ላይ ለማድረስ። እንደዚህ እየታገለ ህይወቱን ኖሮ ያለ ይህንን ከንቱ መዳከር ነው እንግዲህ አልጄሪያዊው ፈላስፋ አልበርት ካሙ ትርጉም አልባ መዳከር ሲል የሚጠራው። ማይታረቅ ሀያው ፓራዶክስ ነው። ትርጉም በሌለው ምህዋር ውስጥ ትርጉም ለማግኘት መባትር። ድንጋዩን ወደ ኮረብታው አናት ለመግፋት ልንሞክር እንችላለን።
ነገር ግን ወደ ታች መመለሱም አይቀር ነው ይላል። ብዙውን ጊዜ የዚህ ሐሳባችን ተጽኖ ከፍተኛ ጭንቀት ከራስ ጋር ግጭት ከማህበረሰብ መገለልና የተስፋ መቁረጥ ስሜት ነው ወደ ባዶነት እንድንጮህ የሚያደርገን። ነገር ግን የሚያደርን እኮ ጸጥታ ብቻ ነው ያጋጥመን። የገደል ማሚቱ እንኳን የሌለው አስፈሪ ጸጥታ። የሕይወትን ትርጉም አግኝተናል፣ መልሱ ገብቶናል የሚሉ ሰዎች ካሉ ስም ይሁንላቸው እያልኳለሁ። ለእኔ ግን ሕይወት ትርጉም አልባ ነች እላችኋለሁ። ወደግኝ ሕይወትን ትርጉም አልባነት አልበርት ካሙ ሲያስረዳ ብዙዎች ጨለምተኛ አድርገው የሚመለከቱት ሊሆኑ ይችላሉ። አልበርት ካሙ ሕይወት ትርጉም አልባ ናት ሲል ትርጉሙን የምንሰጠው እኛ ነን ማለቱ እንደሆነ እዚህ ጋር መገንዘብ ያለብን ይመስለኛል። ሕይወት ትርጉም ምንድን ነው? ሕይወት ሃይማኖት የጻፈልን ትርጉም ነው? ፈላስፋዎች የነገሩን ትርጉም ነው? ማህበረሰብ ያስቀመጠልን ትርጉም ነው? እነዚህን ጉዳዮች በራሳችን ተነስተን በጥልቅ መመርመር አለብን ብዬ አስባለሁ። ሕይወት ትርጉም አልባ ስትሆን የራሳችንን ትርጉም እንሰጣታለን። ለእኔ ሕይወት ትርጉም የምሰጠው የምወደውን ነገር በማድረግ ለሰዎች ደግ ነገር፣ መልካም ነገር በማድረግ ወይ ደግሞ በሕይወቴ ጥሩ ነገሮችን፣ ጥሩ የሆኑ ግብሮችን በመፈጸም በነዛ ማገኛቸው ሽልማቶች ወይም ደግሞ የሕይወት ስጦታዎች በማጣጣም ሕይወቴን መምራት ሊሆን ይችላል። እና ሁሉም ሰው የየራሱ የሆነ ትርጉም አለው ብዬ አስባለሁ። እንግዲህ ሕይወት ትርጉም አልባ ናት፣ የራሳችንን ትርጉም እየሰጠን እናልፋለን ካልን በመስማማት ላይ የተመሰረተ የጋራ የሆነ ትርጉም እንስጥ ብለው ሰዎችን የሚሞግቱ ሰዎች ደግሞ አይታጡም አለ። የሃይማኖት መሪዎች፣ ፈላስፋንን የሚሉ ሰዎች ወይ ደግሞ የዘመናችን አነቃቂ ተናጋሪ ነን ወይም ደግሞ ሞቲቬሽናል ስፒከርስ ነን የሚሉ ሰዎች የሕይወት ትርጉም እንደዚህ ነው፣ ተነስ፣ ጥረህ ግረህ ብላ፣ ግፋ፣ ከለፋ ከደከምክ የድካምን አታጣም ብለው የሰዎችን ድካምና ልፋት መና ለማስቀረስ ይጥሩ ያለው እና አንዳንድ ጊዜ ይሄ ነገር በጣም ያናድደኛል። እኔ የነበርኩበት ቦታ ላይ ያልነበሩ እኔ ያለፍኩበትን ፍዳና መከራ ከራሳቸው ተግዳሮቶች ጋር እያነጻጸሩ ሁሉም እንደሚያልፍና ጥሩ እንደሚሆን የሚሰብኩ ሰዎች ሁሉ ትክክል ከሆኑ ማናቸው ልከተል እላሉ። አንዳንዴ ወፈፍ አድርጎኝ እንደ ፈላስፋ ቃጣኝ ሰው የመንገዱ ርዝመት እንጂ የመንገዱ አባጣ ጎርባጣ የሰጠም ድካም ላይ እንዴት ከመንጋው ጋር መስማማት ይቻላል? የተጓዝንበት መንገድ ርቀት የጋራ መስማማት ላይ ያደርሰን እንኳን አድካሚነቱና ፈተናው ግን ለሁላችን አንድ መሆን እንደሚቻለው አልላለ። እንዲህ ነው መኖር ያለብህ ብላችሁ አትንክሩ። ወድቁ መነሳትን ሳይሆን ሳይወድቁ ማለፍን ተምሬ ጭረት ስለምታክል ቁስል እንኳ ሳይነገረኝ ጠባሳ በጠባሳውኝ የሕይወት ትርጉሙ የጠፋው ብኩን ሰው ሆኛለሁ። በጅምላ መነዳት በጅምላ መረሳት ውስጥ የጨመረኝ የሕይወትን ትርጉም የእናንተ ማብራሪያ ውስጥ ፈልጌ አጣሁ። ለመረሳት በጅምላ መነዳት ለምን? የኔ ሕይወት ትርጉም ይሄ ቢሆንስ? የራሴን ትርጉም ፍለጋ ትርጉም አልባ ስልች ቲያትር።